መከላከያ በአለም አቀፍ ደረጃ አስደናቂ ደረጃ ያዘም 2020 ማብቃቱን ተከትሎ በአለም አቀፍ ደረጃ የሀገራት ወታደራዊ ደረጃ ይፋ ሆኗል በዚህ መሰረትም አሜሪካ ሩሲያ ቻይና ጃፓን ከአንድ እስከ ሶስት አራት ያለውን ደረጃ ይዟል በአፍሪካ ደረጃ ኢትዮጵያ አስደናቂ የደረጃ ማሻሻልን አዛይታ ከአምስተኛ ወደ ሶስተኛ ደረጃ ማደግ ችላለች ግብጽ በአንጻሩ ከዓለም አቀፍ ደረጃዋ ዝቅ ብላ ተገኝታለች ኢትዮጵያ ከአፍሪካ ውስጥ ሦስተኛ ደረጃን የያዘችው ደግሞ ሁለቱን የአፍሪካ የኢኮኖሚ ቁንጮ የሚባሉትን ሀገራት በመብለጥ ነው በዛሬው መሰኗዳችን ከአፍሪካ ከአንድ እስከ ስድስት የወጡትን ሀገራትና መከላከያ እንዴት ሊሻሻል እንደቻለ ከባጫ ደበሌ የምንሰማ ይሆናል አብራችሁን ቆዩ ስድስቱ ባለ ሀያል ወታደር ሀገራት በአፍሪካ ስድስተኛ ጎረቤት ኬንያ ከቅርብ ጊዜ ወዲህ በሰላም አስከባሪነት እየተሳተፈች ያለችው ኬንያ ከአፍሪካ ስድስተኛ ደረጃ የያዘች ሲሆን ለወታደራዊ ጉዳይ 595 ሚሊዮን ዶራል በመዓመት የምታወጣ ሲሆን 50 ሺህ እግረኛ ወታደር አላት ተብለዋል አምስተኛ ናይጄሪያ በአፍሪካ በህዝብ ቁጥር እና በኢኮኖሚ ደረጃ ቀዳሚ ስትሆን በወታደራዊ ደረጃዋ አምስተኛ ላይ ተቀምጣለች ናይጄሪያ 1400 ወታደራዊ መኪናዎች 300 ተዋጊ አውሮፕላን 360 ታንክ ያለች አገር ነች ተብለዋል አራተኛ ደቡብ አፍሪካም ደቡብ አፍሪካ 96 ቢሊዮን ዶላር ለወታደራዊ ጉዳይ የምትበጅት ሲሆን 191 ታንክ 213 ተዋጊ አውሮፕላን ያላት ሲሆን 8000 እግረኛ ወታደር አላት ተብለዋል ደቡብ አፍሪካ ከአፍሪካ ውስጥ ሁለተኛ ባለ ግዙፍ ኢኮኖሚ እንደሆነች ይታወቃል ሶስተኛ እነት ሀገራችን ኢትዮጵያ ኢትዮጵያ በደርግ ዘመን ከአፍሪካ ቀዳሚ የነበረች ሲሆን በዘመነ ጁንታ ደግሞ ከአስረኛ እስከ አምስተኛ ደረጃ ስትወጣ ቆይታ አሁን በዘመነ አብይ በአጭር ጊዜ ለውጥ አምትታ ወደ ሶስተኛ ደረጃ በአጭር ጊዜ ልትሸጋግር ችላለች ይህን ደረጃ የያዘችውን በቅርቡ ሲሆን ናይጄሪያ ደቡብ አፍሪካን በመብለጥ ነው ሶስተኛ ደረጃ ልትቀዳጅ የቻለችው እንደ ወታደራዊ ምንጩ ከሆነ ኢትዮጵያ በአመት 340 ሚሊዮን ዶራል አውጥታለች ብለል። ዘገባውን ሲቀጥል ከ140 ወታደር እንዳላት ይገመታል ብለዋል ኢትዮጵያ 560 ታንክ ያላት ሲሆን 81 ታዋጊ አውሮፕላንም እንዳላት ለማወቅ ተችሏል በነገራችን ላይ ኢትዮጵያ ከ2021 ጀምሮ ወታደራዊ ደረጃዋ ሊሻሻል እና ከአፍሪካ ምናልባት ቀዳሚ ልትሆን የምትችልበት አጋጣሚ አለ እንዳለም ትንቢያ ተቀምጠዋል ሁለተኛ አልጄሪያ አልጄሪያ ከአፍሪካ ሁለተኛ ደረጃ ላይ ያለች ሲሆን 127 ወታደሮች ያላት የራሷን ወታደራዊ ወጪ ካላት የተፈጥሮ ነዳጅ መጠቀም የምትችል ሀገር ነጥች ተብለዋል አንደኛ ግብጽ ግብጽ ባሁኑ ደረጃ በአለም አቀፍ ደረጃ ዝቅ ብላለች ግብጽ ዘጠነኛ ደረጃ ላይ ከአለም የተቀመጠች ሀገር ነበረች ነገር ግን አሁን በአዲሱ ደረጃ ወደ 1ሁለተኛ ደረጃ ተሸጋግራለች ይሁን እንጂ ይህ ደረጃዋ ከአፍሪካ ቀዳሚነቷን አላሳጣትም ግብፅ 5 ት ወታደር ያላት ሲሆን 4767 ታንክ 11 ተዋጊ አውሮፕላን ያላት ሀገር ነች ግብፅ በአፍሪካ ደረጃ ብዙ ጊዜ ከአንድ እስከ ሶስት ያለ ደረጃ ውስጥ ስትቀመጥ ብትቆይም ጦር ገጥማ አሸንፋ አታውቅም ይባላል እንደ ጦር ታሪከዋ ፈሪ ድንጋይ ያበዛል እንደሚባለው አሁንም በርካታ ጦር መሳሪያዎችን እየሰበሰበች ነው አረሞን ላይምን ግብፅ በዘመን አልሲሲ ታላቅ የሆነ ወታደራዊ ደረጃ አሻሽላለች በማለት በቅርቡ በስፋት ዘገባ ይዞ ወጥቷል የ2020 ማብቃት ተከትሎ አገራችን ኢትዮጵያ ከአፍሪካን እና ደቡብ አፍሪካን እንዲሁም ናይጄሪያን በቅርብ ጊዜ መብለት ትችላለች። በነገራችን ላይ እስከ የካቲት 2020 ናይጄሪያ እና ደቡብ አፍሪካ ኢትዮጵያን ይበልጧት ነበር አሁን አዲስ በወጣው ሪፖርት ግን ሀገራችን ሁለቱንም ባለግዙፍ ኢኮኖሚ መብለ ትችላለች። ወደፊትም ከአፍሪካ ቀዳሚ ልትሆን ትችላለች እየተባለ ይገኛል ለመሆኑ በመከላከያ ውስጥ ምን አይነት ለውጥ ተካሂዶ ነው ሶስተኛ ደረጃ ልትይዝ ና ወደፊት ቀዳሚ ልትሆን ትችላለች የሚል ትንቢያ የተሰጣት የሚለው ደግሞ ከጀነራል ባጫ ደበሌ እንስማ ጀነራል ባጫ ደበሌ በወታደራዊ ጉዳዮች የነበሩትን ችግሮችና አሁን በመከላከያ እየተደረገ ያለውን ታድሶ ወይም ሪፎርም የሚነግሩን ይሆናል ሌተናል ጀነራል ባጫ ደበሌ በወታደራዊ ጉዳይ ለአዲስ ዘመን ጋዜጣ የተናገሩት ከትጥቅ ትግሉ ጀምሮ በሰራዊቱ ውስጥ ለ አምስት ዓመታት ሰርተዋል በሰራዊቱ በተለያዩ የአመራርነት ቦታዎችን አገራቸውን አገልግለዋል የምስራቅ አዛዥ ነበሩ የውጊያ ምህንድስና ዋና መምሪያ ኃላፊም ሆኗል ሌተናል ጀኔራል ባጫ ደብሌ በኢትዮ ኤርትራ ጦርነትም በቡሬ ግንባር እና በሶማሊያ አልሸባብን ለመደምሰስ በተደረገው ውጊያ በአመራርነት ተሳትፈዋል ከሁለት ዓመት በፊትም ከሰራዊቱ ተገሏል አሁን ደግሞ ወደ መከላከያ መግባት ችለዋል በመከላከያ አዲስ አደረጃጀት መከላከያ ውስጥ ስለነበረው ብሔር ተኮር ችግር እንሆ ከአዲስ ዘመን የቀረበላቸው ጥያቄ በመከላከያ ሚኒስቴር ሪፎርም ዙሪያ ምን አስተያየት አለው የሚል ነው ሳቸውን ሲመልሱ በመከላከያ ውስጥ የሚደረግ ሪፎርም ወይም መሻሻል ከአሁን ቀደም ተደርጎ የማይታወቅ በሀገሪቱ ካለው ለውጥ ጋር አብሮ ሊሄድ የሚችል ነው እናም በእኔ ሀሳብ ሪፎርሙ የሚያተወክረው በርካታ ነጥቦች አሉ አንዱ የሰራዊቱ አስተሳሰብ መለወጥ ነው ይህ ማለት ሰራዊቱ ከማንኛውም የፖለቲካ ፓርቲ ጣልቃ ገብነት ነፃ ሆኖ እሱም በፖለቲካ ውስጥ ጣልቃ እንዳይገባ እና ሀገራዊ ሰራዊት እንዲሆን የሚያስችል ነው ይህ በአንድ ጀንበር የሚቀየር ባይሆንም ሂደቱ ተጀምረዋል ሁለተኛው የሪፎርሙ አካል የሆነው በመከላከያ ውስጥ እና የህገዎችን ተፈጻሚነት ማረጋገጥ ነው ቀደም ሲል ህግ ቢኖርም የሚጣስበት ሁኔታ ነበረ በአሁን ጊዜ እነዚህ ህጎችና ደንቦች ተግባራዊ እንዲሆን ይፈለጋል ከእነዚህ ህጎችና ደንቦች መካከል መቀየር ያለባቸው ደግሞ በሪፎርሙ ተቀይሯል ለምሳሌ እስካሁን ድረስ በሰራዊቱ የእጩ መኮንንነት ምልመላ የሚደረገው ከሰራዊቱ የበታች መኮንኖች ብቻ ነው ይህ ይጠቅማናል ብለን ሰርተንበታል ሆኖም ከጥቅሙ ይልቅ ጉዳቱ ያመዝናል አንደኛ ሰራዊቱ የተማረ ሰው ኃይል ሊያገኝ አልቻለም ጠንካራ ሰራዊት መምራት የሚችል አመራር የሚገኘው ከእጩ መኮንን ነው እናም በመከላከያ ውስጥ የተማረ የሰው ኃይል ያስፈልጋል ቀደም ሲል የተማረ የሰው ኃይል ለማግኘት ይሰራ የነበረው ሰራዊቱን በርቀት ትምህርት ማስተማር ነው የርቀት ትምህርቱንም የሚማረው ካምፕ ውስጥ የሚኖረው እንጂ ግዳጅ ላይ ያለው አይደለም በዚህ ምክንያት ሚዛናዊ አካሄድ አይደለም ሌላው የመከላከያ ሰራዊት የተማረውን ኃይል የመጠቀም እንጂ የማስተማር ተልኮ የለውም ስለዚህ ሀገሪቱ የምትፈጥረውን የተማረ ሰው ኃይል መጠቀም አለበት ይህን ለመጠቀም ህጉ መቀየር ስላለበት ህጉን ቀይሮታል በዚህ መሰረትም እጩ መኮንን ከዚህ በተመሳሳይ መንገድ ከሰራዊቱ ውስጥ መስፈርቱን የሚያሟላ ተወዳድሮ የመግቢያ ፈተና የሚአልፍ ይገባል ይህ በጼ ኃይለ ሲሰራ የነበረ ነው በዚያ ዘመን ሁለት የእጩ መኮንኖች አካዳሚዎች ነበሩ አንደኛው ሆሎታ ሲሆን ሁለተኛው ሀረር አካዳሚ ነው የሐረር አካዳሚው ከ ክፍል ወስዶ 11ኛ እና 12ተኛን ክፍል አስጨርሶ ከዚህ በኋላ ሶስት ዓመት አሰልጥኖ ዲፕሎማ ሰጥቶ በምክትል መኮንንነት ያስመርቃል ከዚህ ወጡት እስከ ጀነራልነት ይደርሳሉ የሁለት አገነት ጦር ትምህርት ቤት ደግሞ ከሰራዊቱ ውስጥ ከምክትል አስር አለቃ እስከ ሺህ አለቃ ባሻ ድረስ ካሉት ስ ካሉት ተወዳድሮ የምክትል መቶ አለቃነት ትምህርት ይከታተላሉ በንጉሱ ጊዜ የሰራበትን የነበረ አሰራር ይሄ ነው በደርግ ጊዜ ሐረር አካዳሚ ብቻ ነው የነበረው እኛ ስንገባ ደግሞ የተማረውን የሰው ኃይል ትተን ከሰራዊቱ ውስጥ ብቻ እንዲሆን ነው ያደረግነው ብሎ በማለት መልሰዋል ለምን እንዲህ እንዲሆን ተፈለገ የሚለው ተከታዩ የአዲስ ዘመን ጋዜጣ ጥያቄ ነው ጀነራሉን በምላሻቸው? ይህ የሆነበት ምክንያት በዛን ጊዜ በነበረን አስተሳሰብ ከሰራዊቱ ውስጥ የምናመጣው ሰው የውጊያ ልምድ አለው ከሚል እምነት ነው ሌላ ከረጅም ጊዜ አኳያ ያላየ ነው ነገር የመከላከያን የተማራ የሰው ኃይል አልተቻለም ሁለተኛ ከኦፊሰር አኳያ ብቃት እና ብሔራዊ ተዋጽኦንም የሚያማጣጥኑ መኮንኖችን ማፍራት አልቻልም ለዚህ ነው ከትምህርት ቤት መመልመል አለበት የሚል ነገር የመጣው ስለዚህ ሪፎርሙ በመከላከያ ሰራዊቱ ውስጥ መሰረታዊ ለውጥ የሚያመጣ ነው የሚባለው በሌሎች ጉዳዮችም ላይ እንዲሁ ለውጥ ይኖራል የሚል እምነት አለኝ ብለዋል ከዚህ በማስከተል የቀረበላቸው ጥያቄ ደግሞ የመከላከያ ሰራዊት አመራር ምደባ የብሔር ተዋጽኦን ያመጣጠን አይደለም የሚል ወገኖች አሉ ሪፎርሙ ይህን ይቀይራል የሚል እምነት አሉት ሪፎርሙ ይህን ይቀይራል አሁን እኮ በሰራዊቱ ውስጥ ብሔራዊ ተዋጽኦን ለማመጣጠን አዲስ የሰው ኃይል አልመጣም ቀደም ሲል ስራ ብንሰጣቸው ያበላሻሉ በሚል ያልታመኑት ናቸው አሁን ኃላፊነት የተሰጣቸው ስለዚህ አሁን ተመጣጥነዋል። ለምሳሌ አንድ ኮማንድ ውስጥ አራት ሰው ነው ያለው አንደኛው አዛዥ ነው ሁለተኛው ምክትል አዛዥ ሶስተኛው የሰው ኃይል አስተዳደር አራተኛ ሎጂስቲክ ነው በእነዚህ ውስጥ የተደጋገመ ብሔር አይታይም ይህንን ቀደም ሲል መስራት ይቻል ነበረ ነገር ግን አመራሮቹ ትክክለኛ ካልሆነ አመለካከት አመራሮቹ ትክክለኛ ካልሆነ አመለካከት አዛብቶ ቆይቷል ምክንያቱም አሁን የመጡት አመራሮች ዛሬ የተፈጠሩ ሳይሆኑ በመከላከያ ሰራዊት ውስጥ ከ እስከ 40 አመታት ያገለገሉ ናቸው ሰራዊቱን በሚገባ የሚያውቁ ህይወታቸውን ሁሉ በውትድርና ያሳለፉ ቅንነት ያላቸውና ለውጥ ፈላጊ የነበሩ በመሆናቸው አሁን የብሔር ተዋጽኦን ሊያመጣጥኑ ችለዋል ሰው የሚያይ አይን ተፈጠረ ይህ ነው እንዲመጣጠን ያደረገው እስካሁን ማመጣጥን ያልተቻለው ሆን ተብሎ ነው ወይስ ቦታውን የሚመጥን የሚመጥን አመራር ባለመኖሩ ነው ተከታዩ የአዲስ ዘመን ጋዜጣ ጥያቄ ነበረ ሌተናል ጀነራል ባጫ ደበሌም ሲመልሱ በአንድ በኩል ልምድ ያለው ሰው በውትድርና ላይ ቢመራ ይሻላል ችግር ሲያጋጥም ይፈታልናል በሚል በጎ አስተሳሰብ የተነሳ ሊሆን ይችላል በሌላ በኩል ደግሞ ልምድ ያላቸው ሰዎች ወደ አመራርነት ብናመጣ ይሻላል ከሚል ነው ይህ የተደረገ ሆን ተብሎ ሌሎችን ላለማምጣት ከመነጨ አስተሳሰብና ካለ ፍላጎት እየተነሳ ነው መነሻውም ስርዓቱን ያመጣው እኔ ነኝ እኔ እንደፈለግኩት አደረጋለሁ ከሚል አስተሳሰብ የሚመነጭ ነው ምክንያቱም የመከላከያ አመራር በኢትዮ ኤርትራ ጦርነት ተፈትኗል አሁን የአመራር ቦታውን የያዙትም በዚህ ውስጥ ያለፉ ናቸው እዞችንና ክፍለ ጦሮችን የሚመሩት በሰራዊቱ ውስጥ ያላቸው እድሜ ትንሹ 35 ነው ልምድ የላችሁም ሊሰሩ አይችሉም የሚባለው አይደሉም እናም ሌሎችን ብሔሮች ወደ አመራርነት ያለማምጣት ጉዳይ ሆን ተብሎ የተደረገ ነው የተለያዩ መነሻዎች ቢኖሩትም ዋና መነሻው ሆን ተብሎ ሌሎችን ወደ አመራርነት ለማምጣት ስላልተፈለገ ነው ተከታዩ ለጀኔራል ባጫ ደበሌ ከአዲስ ዘመን የተነሳላቸው ጥያቄ ደግሞ ቀደም ሲል በመከላከያ ሰራዊት ውስጥ በከፍተኛ አመራር ደረጃ የነበሩ አመራሮች በብሔራቸው ምክንያት እምነት አይጣልባቸውም ይባላል ምን ያህል እውነት ነው የጀነራሉ ምላሽ እንዲህ የሚል ነው ባለፉት 27 ዓመታት በማንነት አሸባሪ ጠባብና ትምክተኛ ትባላለ ጠባብና ትምክት ለብሔር ነው የተሰጡት ጠባብ ለኦሮሞ ትምክት ለአማራ ነው የተሰጠው አሸባሪ ከተባለ ደግሞ ግንቦት ሰባት ለአማራ ኦነግ ለኦሮሞ ኦኤንሌፍ ለሶማሌ ነው እነዚህ ሶስቱ ናቸው እስር ቤት የነበሩት አሸባሪውን ተብሎ የሚቀጡት እነዚህ ብሔሮች ናቸው ሆኖም በየማረሚያ ቤቱ እግር የሚቆርጠው የሚያኮላሸው ግብረሰዶም የሚፈጽመው ይኸው አሸባሪ ሲል ሲፈርጅ የነበረ አካል ነው እናም የለመታመምንም ከዚህ ነው የሚመነጨው ይህም በሽታ በሰራዊቱ ውስጥ ገብቶ ነበረ ሌላው ብሔር ወደ ከፍተኛ አመራርነት እንዳይመጣ የተደረገው በዚህ ምክንያት ነው ሆኖም ይቺ አገር የሁሉም ናት ስለዚህ ብቃትና ጤንነት ኖሮ እንዲሁም ለህገ መንግስቱ ታማኝ የሆነ ሳለ በማንነት ብቻ ከሰራዊት ውስጥ ትገለላለ ወይ ትታስራለ እስከ ቅርብ ጊዜ ድረስ ይህ ነበር ሲሆን የቆየው ከሰራዊቱ ውስጥ በተለያየ መንገድ ወደ ስር ቤት የተወረወሩ ከዛ የወጡ በማንነታቸው ብቻ ነው ስለዚህ በአገሪቱ የነበረው የማንነት ጉዳይም በመከላከያ ሰራዊቱ ውስጥ ችግር ፈጥሯል በማንነት ምክንያት ሰዎች የሚቀጡበት ዘመን ነው የነበረው በማለት ባጫ አዲስ ዘመን ጋዜጣ ሀሳባቸውን አካፍለዋል የተከበራችሁ የሐናን አዲስ ዩቱብ ቻናል ተከታታዮቻችን አሁን ይዘንላችሁ የቀረብነው መረጃ ይህንን ይመስላል ቪዲዮን ላይክ ቻናላችን ሰብስክራይብ በማድረግ እንድታበረታቱን እንጠይቃለን